ሰላም ሰላም፣ እንደምን አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ለየት ባለ ቪዲዮ ነው ይዤ የመጣሁት። ምንድነው? ይሄ የብስኩት አሰራር ነው። ብስኩት፣ ደረቅ ያለ ብስኩት፣ አገራችንም ልንሰራው የምንችለው አሪፍ የሚወደድ ብስኩት ነው። አሁን ወደ አዘገጃጀቱ ስንሄድ የምንጨምራቸውን አይነቶች አብረን እናያለን። እዚህ ጋር ሶስት እንቁላል አለኝ፣ ሶስት የሰበርኩት እንቁላል አለኝ። እዚህ ጋር አንድ ኩባያ ስኳር፣ አንድ ኩባያ ዘይት፣ ሶስት ኩባያ ዱቄት፣ ጨው፣ ፔኪንግ ፓውደር እና ቫኒሊያ እና ደግሞ ይሄ የንሱን ይሉታል አረቦቹ፣ ወይም ደግሞ በእንግሊዘኛ አሲን ይባላል። እኔ በአማርኛ ምን እንደሚባል አላውቀውም። ነጭ አዝሙድ የምትመስል ጠቃቅን ነገር ነች። ለልጆች ሆዳቸው ሲያማቸው አፍልተው ያጠጧቸዋል። ምን እንደሚባል በአማርኛ አላውቀውም። በአማርኛ የምታውቁ ልጆች ብታሳውቁን ደስ ይለኛል። አሁን ወደ አዘገጃጀቱ እንሄዳለን። አሁን ስኳሩን እንጨምራለን። ሶስት እንቁላል፣ ስኳርና ዘይት እና አንድ ማንኪያ ቫኒሊያ። አሁን በዚህ እንመታዋለን። በእጅም ሊሆን በማንኪያም ችግር የለውም፣ በእጃችሁ ነው። እኔ እንደዚህ እሺ። አሁን እንደዚህ መተነዋል። አሁን እዚህ ዶቄታችን ላይ አንድ የሾርባ ማንኪያ ፔኪንግ ፓውደር እጨምራለሁ። ይሄ የንሱን ወይም አሲን አንድ ማንኪያ ጨምራለሁ። ግዴታ አይደለም፣ ይሄ እኔ ሰዎች ስለሚፈልጉ ነው። የምትፈልጉ ነው፣ ግዴታ አይደለም። በዚህ ፋንታ ደግሞ ሰሊጥ መጨመር ትችላላችሁ። ከዚህም አንድ ማንኪያ ትንሽ እየጨው ደግሞ ትንሽ ሩብ ትሆን ጨውን ጨምርበት እና ከዛ እንደዚህ ትንሽ ትንሽ እያደረግን አሁንም እንመተዋለን። አሁን በእጃችን ቢሆንም ችግር የለውም፣ በእጃችን ነው እንደውም በደንብ የሚያሽልን። አሁን እንደዚህ በዚህ አሽቸዋለሁ። አሁን በደንብ እጄን በሳሙና ታጥቤያለሁ። በእጄ አሸዋለሁ ማለት ነው። በደንብ እንደዚህ ከቀጠነብን ትንሽ ዶቄት እየነሰነስን በደንብ እናሸዋለን። እንደዚህ አሁን እንደዚህ በደንብ አሽቸዋለሁ። ምን ይመስላል አሁን እንዴት አድርገን ኦቨን ውስጥ አድርጋ እናደርገውና አሁን እንደዚህ አድርጌ ከሶስት አካፍየዋለሁ። እንደዚህ ከሶስት አሁን እንደዚህ ያንጎል ብዬ እንደዚህ ሙሉ በሙሉ ትሪውንም እንደዚህ ጠፍጥፎ ከዛ መቆረጥ ይቻላል፣ ግን እኔ እንደዚህ አድርጌ ከሶስት ቦታ ነው ዛረገው። ይታያችኋል? ያል መሰለኝ ነው። እሺ ጓደኞቼ፣ እንደዚህ አሁን እዚህ ላይ ፓትራችን ላይ እንደዚህ ሙልሙል አድርገን ጠፍጥፈነዋል። ከዛ በ180 ዲግሪ ላይ ኦቨን ውስጥ እንጨምረውና ተመልሰን እንገናኛለን። አብራችሁኝ ቆዩ ጓደኞቼ። ብስኩታችን እንደዚህ ሆኗል። ይኸው በጣም አሪፍ ነው። አሁን እንዴት እንደምንቆርጠው አብረን እናያለን። እያላችሁበት ጠብቁኝ፣ የትም እንዳትሄዱ። አሁን እንደዚህ የሁላችሁ ውስጡም አሪፍ ሆኗል። እንደዚህ እኩል ነው የበሰለልኝ። አሁን ይሄ ትንሽ እንዲህ ብንቆርሰው ስለሚንፈረካከስብን ትንሽ ለ30 ደቂቃ እንዲበርድ ፎጣ እንደዚህ ሸፍነን እናቆየውና
ተመልሰን እንመጣለን። አብራችን ቆይ። እሺ፣ አሁን እንደዚህ ተመልሻለሁ። እንደዚህ አይነት ቢላ አለኝ። አሁን እንዴት እንደምንቆርጥ እንደዚህ እንቆርጣለን። አያችሁት? እንደዚህ እንቆርጣለን። እንደዚህ አንድ ባንድ ቆርጠን ስንጨርስ እንመለሳለን። ይኸውላችሁ ጓደኞቼ፣ አሁን እንደዚህ አድርገን ኦቨን ውስጥ ደግሞ ትንሽ ለአስር ደቂቃ ቃ እንዲልልን እንጨምረዋለን። ምክንያቱም ይሄኛውና ይሄ በስሏል፣ ይሄ ግን ትንሽ ቃ ማለት አለበት። ብስኩት ድርቅ ሲል ነው የሚጣፍጠው ከሽ እንዴት እና ትንሽ ቃ እንዲልልን ኦቨን ውስጥ እንጨምረዋለን። አያችሁት እንዴት እንደቆረጥኩት? ተመልሼ እመጣለሁ፣ የትም እንዳትሄዱ። አያችሁት? ይሄው እንዴት እንደሚያምር እንደዚህ ሆኖ ወጥቶልናል። አሁን ሁሉም እኩል በስሏል ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። እንድታዘጋጁ ለእንግዳ ይሆናል፣ ለልደት፣ ለተለያየ ነገር ይሆናል። እንድታዘጋጁ ጋብዛችኋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከወደዳችሁት ላይክ፣ ሸር፣ ሰብስክራይብ በማድረግ አበረታቱኝ። እያላችሁበት ሰላማችሁ ይብዛ። ባይ